ውስጥ በመሆን ራይን እያዩ በራይ መመራት ላንድ ሰው ያዙትና በእግዚአብሔር ልውና ውስጥ በመሆን ራይን በማየት በራይ መመራት እስኪ ጮክ በሉና አሜን በሉ። ሐዋርያት ምዕራፍ 2 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። ፈጠን ፈጠን ብላችሁ ለምጽፉ 2:17 ጀምረ አንብብልኝ እስኪ ጌታ ይባርክ። ሐዋርያት ሥራ ምዕራፍ 2 ከቁጥር 17 ጀምሮ በጌታ በኢየሱስ ስም አነባለሁ። በጌታ በኢየሱስ ስም እንሰማለን። እግዚአብሔር ይላል በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ ያፈሳለሁ። የመጀመሪያው ነገር በመጨረሻው ዘመን አሁን ያለንበት ዘመን ምንድን ነው? አሁን ያለንበት የመጨረሻው ዘመን ነው። ስለዚህ በወንዶችና በሴቶች ላይ መንፈሴ ምን እላለሁ? ያንን መንፈስ የጠጣ ሰው ካለ ጮሆ አሜን ብሎ ይውሰድ። በሴቶችና በወንዶች ላይ መንፈሴን አፈሳለሁ። ከዛሳ ልጆቻችሁም ትንቢት ይናገራሉ፣ ጎበዞቻችሁም ራእይ ያያሉ፣ ሽማግሌዎቻችሁም ህልም ያልማሉ። ደግሞም በዚያች ወራት በወንዶችና በሴቶች ባሪያዎች ላይ ከመንፈሴ አፈሳለሁ፣ ትንቢትም ይናገራሉ። በቃ ይኸውላችሁ፣ አሁን እዚህ ጋር የመጀመሪያው ነገር በሴቶችና በወንዶች ባሪያዎች ላይ መንፈሴን አፈሳለሁ፣ ጎበዞቻችሁም ራእይ ምን ይላሉ? ያያሉ። የመጀመሪያው ነገር እግዚአብሔር አምላክ ለዳነ ሰው የሚናገረው በምንድን ነው ብያችኋለሁ? በመንፈስ ቅዱስ። ለምኑ? ለመንፈሱ ነው የሚናገረው። ለምሳሌ ወደዚህ ጉባኤ ከመምጣቴ በፊት አንድ ነገር ላለማመዳችሁ ፈልጋለሁ። ወደ ጉባኤ መጥተን እያለ በመንፈስ መሆን አለብን። በደንብ አሜን በሉ። አንድ ነገር እነግራቸዋለሁ። የመጀመሪያው ነገር ሂድና እንደ ቆሮንቶስ ምዕራፍ 14 ቁጥር 14 ላይ የሚለውን ነገር እንስማ። ለምጽፉ ሰዎች በደንብ ቶሎ ቶሎ ብላችሁ አንድ ቆሮንቶስ ምዕራፍ 14 ቁጥር 14 ላይ ምንድን ነው የሚለው? በልሳን ብጸልይ መንፈሴ ይጸልያል። ይኸውላችሁ አንድ ነገር ስሙ እዚህ ጋር ሮባቻና ቱ በአርቲቫና ጋላባቻና ማንዲያ ሲል የመጀመሪያው ነገር ነፍስ በእውቀት ውስጥ ነው። እውቀት ጸጥ ነው የሚለው፣ ምንም አይነት ድምፅ ይዘጋና በመንፈስ ስጸልይ ምን ይላል? በልሳን የምጸልይ ሰው በመንፈስ ይጸልያል። በመንፈሴ ማለት በማመንፈስ በሰው መንፈስ፣ ሰው መንፈስ አለው። በመንፈሱ ነው የሚጸልየው። ከማ መንፈስ ጋር ለመገናኘት? እግዚአብሔር መንፈስ ጋር ለመገናኘት። እየጸለየ ያለው አእምሯችን ነው አይደለም? ስጋችን ነው? ምናችን ነው የሚጸልየው? መንፈሳችን ሲጸልይ ከማ መንፈስ ጋር ይገናኛል? ከእግዚአብሔር መንፈስ ጋር ይገናኛል። አዳምጡት። አሁን ምን የሚለው? አእምሮዬ ግን ያለ ፍሬ ነው። በመንፈስ የሚጸልይ ሰው ማንን ነው የሚዘጋው? መጀመሪያ አእምሮን ይቆልፋል። አእምሮ ብዙ ነገር ያስባል። ስለ ስጋ ያስባል። እዚህ ቁጭ ብለህ ስለ ቤት ታስባለህ፣ ስለ ኑሮ ታስባለህ፣ ስለ ስራ ታስባለህ፣ ስለ ምትኖርበት። አሁን እዚህ ቁጭ ብለህ ድንገት ልጄ የሆነ ነገር ታስባለህ። ግን ሮባቻና ማንታ ማለት ሲጀምር ሁሉ ነገር ቀጥ ይላል። ዛሬ በኢየሱስም ልሳን የማትናገሩ ሰዎች ካላችሁ ከዛሬ ጀምሮ በልሳን መናገር ትጀምራላችሁ። ብዙ ጊዜ ያን ነገር ልንገራችሁ፣ ቶማስ ቤተ ክርስቲያን ውስጥ አለ። ይሄን አትርሱ። ማ ቶማስ? መሪ ውስጥ የለም? ቶማስ ሰባኪዎች የሉም? አሉ። እውቀት ተሞልተው ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል። ፊደልም አውቀ ፊደል ልታስተምር ትችላለህ። መንፈስ የሌለበት አገልግሎት ግን የሙት አገልግሎት ነው። ዛሬ ነግራችኋለሁ፣ ይሄ መንፈስ እኔና እናንተን ያገኘናል። ስለዚህ በመንፈስ የሚጸልይ ሰው አእምሮ ምን ይሆናል? ያለ ፍሬ ይሆናል። በመንፈስ ሲጸልይ ከማ ጋር ይናገራል? ከእግዚአብሔር ጋር ይናገራል። በመንፈስ ሲጸልይ ምስጢርን ከእግዚአብሔር ጋር ይነጋገራል። በመንፈስ ጸልይ ራሱን ያንጻል። ጌታ ሆይ አመሰግናለሁ፣ ስምህ ይባረክ፣ አንተ ትልቅ ነህ ብዬ ጸልይ። ኖርማል በሆነ እውቀት ነው የምጸልየው። ራባጃማ ሲል ሰውነቴ ሁሉ ይንቀሳቀሳል። ዛሬ በጌታ በኢየሱስ ስም የሌለ ወደ መኖር የሚያመጣ የእግዚአብሔር መንፈስ ያገኛችሁ። ለአንድ ሰው ነካ አርጉትና በመንፈስ ትጸልያለህ፣ በመንፈስ ትሆናለህ በለው። እባክህ አንድ ነገር የምነግራችሁ ነገር በመንፈስ የሚጸልዩ ሰዎች በዘመናቸው ሁሉ አሸናፊዎች ናቸው። ኧረ ግድ የላቸው። ጮክ በሉና አሜን በሉ። ዳመናም የለም ንፋስም የለም፣ ይህ ሸለቆ በውሃ ይሞላል ይላሉ። ይዘምራሉ፣ ያጽናናሉ። የሞተው ያው ነው ይላሉ፣ የተበላሸው ይስተካከላል ይላሉ። ዛሬ ይህንም መንፈስ የሌለው ያለው አይልም ዛሬ በኢየሱስ
ክርስቶስን መቀበል ይሆናል። ስለዚህ የመጀመሪያው ነገር በመንፈስ ትሆኑ። እኔ አንድ ነገር ነግራችኋለሁ። ጫጫታ፣ ጩኸት፣ ሁከት ስላለ መንፈስ አይመጣም። ሌላ ነገር ዝጋ ይሄንን እዚጋ የሚመላለስ ምክንያቱም በእግዚአብሔር ዕውቀት ላይ የሚነሳውን ከፍ ያለው እርሱን ምንላለን እናፈርሳለን። አእምሮ ላይ የሚሰራ ምሽግ አለ። አእምሮን የሚቆጣጠር አለ። ተቆሮቶስ ምዕራፍ 5 ቁጥር 3 ጀምሮ እንደዚህ ይላል፣ በእግዚአብሔር ዕውቀት ላይ የሚነሳ የሰው ሐሳብ አለ። የሰው ሐሳብ ማለት የስጋ ሐሳብ ነው። በሰው ምክንያቱም የሰው ሐሳብና የእግዚአብሔር ሐሳብ ይገናኛል። ስለዚህ የመጀመሪያ ነገር ለመጸለይ ስትዘጋጅ የትኛው መቆለፍ አለበት? ቻው። ስለዚህ ዘጋም ምንድነው የሚለው? በሴቶችና በወንዶች ከመንፈሴ አፈሳለሁ። መንፈሴ ምን እላለሁ? አፈሳለሁ። ሃሌሉያ፣ አሜን። ክብር ለኢየሱስ ይሁን፣ አሜን። የመጀመሪያው ነገር ግራ የተጋባ ምን አይነት ሰው ነው ታውቃላችሁ? ወደ ቤተ ክርስቲያን በእውቀት የሚመላለስ ሰው የሚፈልገው ሌላ ነገር ነው። በእውቀት የሚመላለስ ሰው የሚፈልገው ብዙ ጊዜ ሌላ ነገር ነው። ጥቅማ ጥቅም ነው የሚፈልገው። በመንፈስ የሚመራ ሰው ደግሞ ቁጭ ይላል። እግዚአብሔር ቤት ገብቶ ራጃና ማንዶ ባራባሽ ራሱ ይሰማላ። አሜን አሜን። እስኪ ባካችሁ ራሴ ይሰማለሁ በሉ። ስለዚህ የመጀመሪያው ነገር ራእይን የሚያዩ ሰዎች እነማን ናቸው ብለን ካል በሴቶችና በወንዶች ባሪያዎች ላይ መንፈሴን አፈሳለሁ ሲል ጎበዛዛት ምን ነው ያሉ? ራእይ ነው ያሉ። ጎበዛዛት እነማን ናቸው? ብርቱ የሆኑ። ዛሬ በመንፈስ የምንጠነክሩ ጎበዛዛት እዚህ አላችሁ። ይሄ መንፈስ በእናንተ ላይ ራእይን ማሳየት ይጀምራል። ሃሌሉያ። የመጀመሪያው ነገር በብሉይ ኪዳን ከነበሩ ከሴቶችና ከወንዶች መካከል ማን ነው ራእይ ያየው ብለን ስንል የመጀመሪያው ወንጌል የተሰበከው ሰው ማን ነው ሚነግረኝ? ወንጌል መጀመሪያ የተሰበከ ማን ነው? አብርሃም ነው። ከአገር ከዘመድ እኔ ወደማሳይ ምድር ተነስና ምን በል ውጣ። ምዕራፍ 15 ላይ አብርሃም ራእይን አየ። አብርሃም እኔ ለአንተ ጋሻህ ነኝ፣ ዋጋህም እጅግ ትልቅ ነው፣ አትፍራ የሚል ቃል በራእይ ወደ አብርሃም መጣ ይላል። ከዚህ ነገር በኋላ የእግዚአብሔር ቃል በራእይ ወደ አብርሃም መጣ። እሺ፣ እንዲህ ሲል አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው። አብርሃምም አቤቱ እግዚአብሔር ሆይ ምን ትሰጠኛለህ? ቆይ ከእንደገና ድገምና በምን መጣ ነው የሚለው። መጀመሪያ በደንብ ስሙ። ይሄ ቃል የመጣው እንዴት ነው? ከዚህ ነገር በኋላም የእግዚአብሔር ቃል በራእይ ወደ አብርሃም መጣ። እሺ፣ ከዚህ ነገር በኋላ የእግዚአብሔር ቃል ወደ አብርሃም በምን መጣ? በራእይ። ምን የሚል ቃል በራእይ የመጣው? አብርሃም ሆይ አትፍራ። አብርሃም ሆይ አትፍራ። እሺ፣ ከዛስ? እኔ ለአንተ አንደኛ ምን አትበል? አትፍራ። ከዛሳ? እኔ ለአንተ ጋሻህ ነኝ። እኔ ለአንተ ምንድን ነኝ? ጋሻህ ነኝ። እሺ፣ ከዛሳ? ዋጋህም እጅግ ታላቅ ነው። ከዛስ? አብርሃምም አቤቱ እግዚአብሔር ሆይ ምን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ፣ የቤቴም መጋቢ የደማስቆ ሰው ይህ ኤልኤዘር ነው አለ። አብርሃምም ለእኔ ዘር አልሰጠኸኝም፣ እነሆም በቤቴ የተወለደ ሰው ይወርሰኛል አለ። እነሆም የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም፣ ነገር ግን ከጉልበትህ የሚወጣው ይወርስሃል። ሃሌሉያ አሜን። ከምን የሚወጣው? ከጉልበት የሚወጣው። የመጀመሪያው ነገር ራእይ ማለት አብርሃም መጽሐፍ ነው ያነበበው። በምንድን ነው ያየው? ማንበብ ጀመረ። ምን የሚል ቀጥል? ምን የሚል ከዚህ ነገር በኋላ እግዚአብሔር ቃል ወደ አብርሃም መጣ። ወይ የማ ቃል? የእግዚአብሔር ቃል። በምንድን ነው ወደ አብርሃም የመጣው? በራእይ መጣ። በራእይ በዚህኛው አይን ነው እንዴ? በመንፈሳዊ አይን ማንበብ ጀመረ። አንብባውን እያነበበ ነው እያየ ማለት ነው። አብርሃም ሆይ አትፍራ። ለምሳሌ ምን ማለት ነው? እዚህ ጋር ስክሪን ቢኖር ይህንን ቃል ወደዚህ ወስጄ ብለጥም ማንበብ ሁሉም ሰው ያነበዋል። በምን አይኑ? በስጋ አይኑ።
መንፈሳዊ አይን ግን አንድ ነገር የሚነግራችሁ ነገር ራይ በሁለት ከፍያችኋለሁ እንደራሴ። አንደኛው ትክክለኛ የሆነ እውነታ ያለው ስጋ እየተንቀሳቀሰ አይን እያየ ኖርማል የሆነ ትክክለኛ በሆነ አቋም የምታየው ራይ ነው። ሁለተኛው ራይ እየጸለቅ በተምስጦ ተመስጦ ውስጥ እያለ የምታየው ራይ ነው። አንደኛው ዝም ብለን እየተንቀሳቀስክ የምታየው ራይ ነው። ሁለተኛው ትመሰጣለህ፣ ተመስጦ ውስጥ ሆነ እየጸለቅክ የምታየው ነው። አብርሃም ግን በተመስጦ አይደለም ያየው፣ እንዲሁ እንደኔ ቆሞ እያየ እያለ የእግዚአብሔር ቃል እንደዚህ ማየት ጀመረ። በመንፈሳዊ አይኑ ገጠመለትና ዛሬ በኢየሱስ ስም ይሄ መነጽር ለማን እንደሆነ አያውቅም፣ ይገጠመልሃል። ለአንድ ሰው ያዘውና የእግዚአብሔር ራእይ ወደ አንተ ሲመጣ ይመርሃል ወዴት መሄድ እንዳለብህ ይለዋል። በለው እባካችሁ። ለብዙ ሰዎች በረከት ትሆናለህ። በለው እባክህ። በጌታ በኢየሱስ ስም ላመነ ሰው ጮ አሜን። ያባራዲናስ ያለ እምነት እግዚአብሔር እንደስ ማሰኘት አይቻልም። ማየት ጀመረ። እንደዚህ የሚል ነው፣ ኤሌዘር የሚባል ሰው በቤቱ አለ። እግዚአብሔር ተናግሮታል። ብዙ ነገር ከተናገረው ከምዕራፍ 12 ጀምሮ ምዕራፍ 15 ላይ መጣና አብርሃም አብርሃም አትፍራ ይልካል። በምን በራእይ ዛሬ የምነገር መጽሐፍ ቅዱስ ዋንብበ ነው ይሄን ቃል የምታነበው ወይም በሰባኪ ነው። ነገር ግን የሚነግር አብርሃም በራእይ ነው ይሄን ቃል ያየው። ማንም ያላየውን ቃል፣ ማንም ያልሰማውን ቃል አብርሃም አብርሃም አትፍራ ካለ በኋላ ዋጋህም እጅግ ታላቅ ነው። በምን አየ? በራእይ። ራእይ ማለት ፒክቸር ነው፣ ፎቶ ነው። ለምሳሌ አንድ ካሜራማን ተነሽ ማየ፣ ጌታ ይባርክሽ፣ ፎቶ ሲያነሳ እህታችንን እጇን ምናምን እንትን ብሎ ነው እንዴ? ወይም ፊቷን እንትን ብሎ ሙሉ ማንነቷን ቁጭ ያደርጋል። እሷን የምታዩ ከሆነ ይሄ ፎቶ የማን ፎቶ ነው ብዬ ብላችሁ ምን ትላላችሁ? አዜብ ነው ተስፊ፣ ጌታ ይባርክሽ፣ አዜብ ናት ብላችሁ ነው። ወደዚህ ማየ፣ ጌታ ይባርክሽ። አሁን እሷን በደንብ ይዋል አይናችሁ፣ እሷን ሳይሳሳታል። ውስጣዊ አይን ደግሞ ከውጫዊ አይን በኢየሱስ ስም ይበልጣል። ስለዚህ እሷን ልክ እንዳነሳችሁ ምስል ነው የሚያመጣላችሁ። የእግዚአብሔር ቃል ከሆነ የእግዚአብሔር ቃል ወደ እናንተ ያመጣና ፒክቸር ያመጣል፣ ምስል ያመጣና ታነበዋለ። እግዚአብሔር እንደዚህ የነገርኩን እስካደርግልህ ድረስ ተስብዬ አልተውም። ያ አዘብዬ የነገርኩሽን እስካደርግልሽ አልለቅሽም። ዘላለም የነገርኩን እስካደርግልህ አልለቅም። ስምን አስገባና ልክ እንደዛ ከዛሬ ጀምሮ ማንበብ ትጀምራለ። ባረክ፣ እግዚአብሔር ይባርክ። ይሄ ምን ማለት ነው? ምስል ነው የሚመጣው። ምስል ራይ ማለት የሆነ ነገር አይን ስጋ አይን የማያየው ውስጣዊ አይን እግዚአብሔር የገጠመልህ ፓውዛ፣ ያ ፓውዛ ያ ነገር ያየዋል። ሳየው እግዚአብሔር እንዲያደርጋለሁ። ታዲያ ከሆነ እኮ ሌዘር ሊሆን ኖ ሌዘር አይወርስህም አለው። ከጉልበት የሚወጣው እሱ አንደኛ ምን አትበል አትፍራ፣ ሁለተኛ ምን አትበል ዋጋህ እጅግ ታላቅ ነው፣ ሶስተኛ ኖ ከአንተ የወጣው ከጉልበት የወጣው እርሱ ይወርዳልና ውጣና የሰማይ ከዋክብትን ተመልከት አለው። የሚያነባው ቃል እኮ ነው ያል በራ እያነባዋል። ትውጣና ሲለው በስጋ አይኑ እንዲያይ ማለት ነው። ወጣና ማየት ጀመረ። አይ የለቁ ዘርህን እንደዚህ አበዛለሁ አለው። አጠገብ ያለው ሰው ከዛሬ ጀምሮ ራይታ ያለ በራይ ትመራለህ በለው። እረ ያመነ ሰው ካለ ጮሆ አሜን ይበል። የእግዚአብሔር ቃል ዛሬም ይሰራል። አጠገብ ያለውን ሰው የእግዚአብሔር ቃል ቆይ ይሰራል ወይ በሉት። አጠገባቸው ያለውን ሰው መላሽ ሰጡ በኢየሱስ ስም። የሚሰራ ሰው አሁን ይሄ መንፈስ በኢየሱስ ስም ያገኘው። አሜን አሜን። ስለዚህ የመጀመሪያው በብሉይ ኪዳን በነበረ ራእይ ወደ እነሱ ይመጣ የእግዚአብሔር ቃል በራእይ መጥቶ ይገጠማል። የመጀመሪያው ነገር እነኚህ ከአርባ የሚበልጡ አባቶች የጻፉት ነገር ምንድን ነው ብለህ ብትመረምር ይህም መጽሐፍ በአማርኛ የተጻፈ ሲተረጎም ማለት ነው። የመጀመሪያው ነገር እነዚህ እያዩ ኢኮኖሚ ትቡት የሚነግራቸውን የሰሙትን ያዩትን በተለያየ ክፍለ ዓለማት ቋንቋ በጥንት ክፍለ ዓለማት የተጻፈ ቋንቋ ማለት ነው። ዛሬ በኦሮምኛ በአማርኛ በትግርኛ ተተርጉሞ በእጃችን ቢገባም ቀድሞ ግን በተለያየ ክፍለ ዓለማት ቋንቋ ሲናገሩ መጽሐፉ ሲታይ ምንም የተፋለሰ የተባረዘ ነገር የለም። ይህንን አይን ዛሬ የሚፈልግ ሰው አለ?
ጁማ ቤኖስ ጃቹን ከፋር ጉንዳ በኢየሱስ ስም እግዚአብሔር ትውልድ አለ ወሎ ባካቾ አንድ ነገር ልንገራችሁ ሄያው እግዚአብሔር ምስክሬ ነው ሰይጣን አሁን የምሰማው ነገር አለ ሰይጣን ያለው አይደለም በተገላቢጦሽ ሰይጣን ያለ ነገር ካለ ላንቺ ላንተ ለኔ የሚሆነው ተገላቢጦሽ ነው የነገረው አይበረና አሁንም የሚል ጮኸ ሃሌሉያ አሜን አሜን እስኪ ላንድ ሰው ያዙትና ፊቱን እያያችሁት እንደ እግዚአብሔር ያለ ማንንም የለም በሉ ባካችሁ ድጋሙ አይሰማም በሉ አረ በደም ካውጣቸው ከዛሬ ጀምሮ መምራን ብላክቦርድ ላይ እንደሚጽፉት እንደዛ የተጻፈ ነገር የሚያነቡ ሰዎች ከመቂ ከተማ ከዚህ ቤተ ክርስቲያን አምናለሁ ከዚህ ሰዓት ጀምሮ መነሳት ይጀምራሉ አሜን አሜን ላንደ ሰው ያዙትና እግዚአብሔር ላንተ ብቻ ሳይሆን ለትውልድ የምታነበው ነገር ወደ ህይወት ያመጣል ብለው ባካችሁ እግዚአብሔር በሚገባ ቋንቋ ከዛሬ ጀምሮ በራእይ የጻፈ ወደ አንተ ይመጣል ኢየሱስ ያድናል ስለዚህ የመጀመሪያው ነገር አንድ ነገር የምነግራችሁ ነገር በደም እንሰሙ ይፈልገው ነገር ላመኑት ለተቀበሉ በስሙ ለሚያምኑት ለነሱ እግዚአብሔር ልጆች ሆኑ ስልጣን ሰጣቸው በሴቶችና በወንዶች መንፈስን አፈሳለሁ ብሎ ሲል የመጀመሪያው ነገር መቀጣጠል በመንፈስ መሆን ይሄ ፈዛዛ መንፈስ ውጋው ጃንካታታ ተቀጣጠል የሆነ ነገር ወደ አንተ ይመጣል ምስል ወደ አንተ ይመጣል ፒክቸር ወደ አንተ ይመጣል እይታ ወደ አንተ ይመጣል አያለው እንዲህ አያለው ትላለህ ያኛው አይም አንተ ግን ታያለህ እሷ ታያለች አንተ ታያለህ ይታየኛል እግዚአብሔር እንደዚህ ይላል ትላለህ ያረበብ ከዛሬ ጀምሮ ይሄ መንፈስ ያገኘኛል የሚል ጮኸ አሜን ይበል ኤሮሚዮኖ ጌታ መስክሬ ፓስተር ከዛሬ በኋላ ነግራለሁ መንፈሱ የደነዘ ሳይሆን መንፈሱ የተረጋገጠ መንፈሱ የዳነ አይን ዛሬ በኢየሱስ የሚገጠምለታል እኔ አንድ ነገር የምነግር ነገር የላይኛውንም የታችኛውንም ምንጭ ጠየቀ ይችላል ባጃና ጋዲያ አንተ የላይኛውንም ትቀበላለህ የላይኛውን ስትቀበል የምድሩን ታያለህ ዛሬ ከተማው ላይ ምን ሊሆን እንዳለ ታለ መጥሪቱ ላይ ምን እንደሆነ ታለ በቤት ላይ ያለውን ታለ በመንግስታት ላይ ያለውን ታለ ይሄኛውን አይን ዛሬ በኢየሱስ ስም ይቀበላለሁ የሚረጮ አሜን ይበል ይደክበሉና መታርጉና አሜን በሉ አሜን ይጋጩ ጨባታርጉና አሜን በሉ አሜን ካካታካ የመጀመሪያው ነገር አምስት ነገሮች ተናገረው አንደኛ አትፍራ ሁለተኛ ዋጋ እጅግ ታላቅ ነው አለ ከጉልበት የሚወጣው እርሱም ይላል ይወርሳል ተመልከት አሽዋው ነው ይዋል ማነው ተማን ኳክብን ተመልክቶ ወጥ ይችላል እና አየውና ኖ ዘረን እንደዚህ አበዛው አለ አለ አብርሃምም አመነ ጽድቅም ሆኖ ተቆጠረለት ያለ እምነት እግዚአብሔር እንደስ ማሰኘት አይቻለም በአምሮም ተመልክ ከሆነ ችግር አለበት በመንፈስ የምታመልክ ከሆነ ግን አሜን ብለ ይሆንልሃል ቶፓ በይው ራቴ ያ ቶፓ ታታ እኔ ነው ሚሻሎ እ ወደ አይምሮ የሚወስደን ውጋው ለፓን ቶፓ ራዲ በመንፈስ ሆነ ብትቀበል ይሻላል አሜን በል ባካለ ሃሌሉያ ሰገጮክ በሉና አሜን በሉ ላንድ ሰው ያዘውና ወደ ኋላ ሳይሆን የኋላ ያር ይረሳው የፊትን ለሚያዘረጋለው በል ባከ ዛሬ የሚነግር ብዙ ወሬ ያለ ብዙ ሁኔታ ያለ የቤት ችግር ያለ አንተ ግን ይታየኛል ትላለህ በኢየሱስ ስም ማየት ይሆናል ቱ አዳምጠኝ አሜን አሜን ይወላችሁ ምን አለው እንዲህ አይነት ነገር አለው አብርሃም በሞሪያ ተራራ በግ ሊሰዋ ሄደ አዛ በኋላ እውነት እግዚአብሔር በራሴ ማልኩኝ አለ እኔ አንድ ነገር ገብቶኛል የማየው ነገር አለ ለእግዚአብሔር ልባቸውን ለመሰዋት የሚያዘጋጁ መንፈሳቸው የተቀጣጠለ ሰዎች የእግዚአብሔርን ክብር ማየት ይጀምራሉ አሜን አሜን ይጮክ በሉና አሜን በሉ
ስለዚህ የመጀመሪያው ነገር እግዚአብሔር በራእይ ስንት ነገር ተናገረው? አምስት ነገር። አንደኛ ምን አለው? አትፍራ። ሁለተኛ ዋጋ እጅግ ታላቅ ነው እንደ ከዋክብት ምድር አለው፣ ዘርም አበዛለሁ። ከዛሳ አጃና ማንዳዳዳዳ ዛሬ ነግራለሁ፣ የቀረ ነገር አለ ከታች ይበቃል። ጮና ምን ብለው ሰት ቻይ እስኪጮክ በሉና አለው በሉ አለው። በመጽሐፍ ቅዱስ ላይ በጣም የሚገርመኝ ሰው ሙሴ ነው። ሙሴ በግ ነው የሚጠብቀው። ሁሌ እየመጡ ቤተ ክርስቲያን ዛሬም እዚሁ ናችሁ፣ ነገም እዚሁ ናችሁ። እናንተ እኮ እየተለማመዳችሁ ነው እዚሁ ናችሁ። ሙሴ ግን እረኝነት መጣ። የዩቶሩን በጎች እየጠበቀ እያለ ወደ ኮሮብ ተራራ መጣና እያለ እሳት ይነዳል አለ። አየ፣ እሳቱ ይንቦገቦጋል። ይሄንን ጉድ ልይ ብሎ በራእይ ያየውን ነገር ሲሄድ አንድ ድምፅ ከውስጥ ፈነዳና ወጣ። ይሄ የማይቃጠል እንደ እንጨት ምንም ነገር እሳቱ ዝም ብሎ ይነዳል እንጂ ምንም አይሆንም። ከዛ በኋላ እንደዚህ አለው፣ ሙሴ እቺ የቆምክባት ምድር የተቀደሰች ናት። ሙሴም ልሂድና ቁጥቋጦ ስለምን አልተቃጠለም? ይህን ታላቅ ራእይ ልይ። እየውላችሁ ይህንን ታላቅ ራእይ ምን ልበል ልይ አለ። አሁን ምን እየነደደ ነው ያለው? እሳት። ጉዳዩ ምን ይመስላችኋል? የሆነ ነገር እኮ ሊወድቅበት ነው። አንተ ዛሬ በጌታ በኢየሱስ ስም ለአጀንዳ የምትፈለጉ ሰዎች ይህንን ነገር ማየት ትጀምራላችሁ። አሜን ይሆንላችኋል። ከዛ በኋላ ምን አለው? እንዲህ አይነት ነገር ወደ እሱ መጣ። ልክ እንደሄደ እሺ፣ ምን አለው? እግዚአብሔር እርሱ ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦ ውስጥ እርሱን ጠርቶ ሙሴ ሆይ አለ። ሙሴ ሆይ አለ። እርሱም እነሆኝ አለ። ወደዚያ አትቅረብ አንተ የቆምክባት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ አለው። ዛሬ ያልወለቀ የኃጢአት መንጋ ከልባችን ላይ ተነቅሎ ይወጣል። እስኪ ለአንድ ሰው ያዘውና መነቀል ያለበት ነገር ዛሬ ራይታለ ይነቀላል። በልባቀ ከዛ እንደዚህ አለው፣ የህዝቤን ጩኸት ምን ብያለሁ? ተመልክቻለሁ። ለራእይ የሚፈለጉ ሰዎች ራእይ አይተው ዝም ብሎ አይቀመጥም። እግዚአብሔር እንደ መልእክተኛ ይልካቸዋል። አሜን፣ አሜን። ስለዚህ በምን መመራት አለብን? በራእይ መመራት። በምን ውስጥ ሆኖ? በእግዚአብሔር ህልውና ውስጥ። ሰውየው በእግዚአብሔር ህልውና ውስጥ ሆነ። ሙሴ ስለው ህልውናው መጣ። ወይኔም እንዴት ያስፈራ! ተንቀጠቀጠ። በቃ ምንድን ነው? ጫማን አውልቅ። ሽውጠቅ ያለባት ምድር ምን ያለች ናት? የተቀደሰች ናት። እኔ ግን አለ የህዝቤ የግብፅ ጩኸት ወደ እኔ ሰምቻለሁ፣ ደርሷል፣ ሰምቷል። ወደዛ ምን ላለው? እልክሃለሁ፣ ከጨቋኝ ታወጣለ እያልታች የሚናገር ነገር አለ። ወገኖቼ ለተመረጡ አባቶች ግን ዛሬ ለሙሴ አይደለም፣ ዛሬ ለአብርሃም አይደለም፣ በሴቶችና በወንዶች ባሪያዎቼ ላይ መንፈሴን አፈሳለሁ ያለ ያ መንፈስ ዛሬም እኔ ላይ አለ ካልክ አሜን ብለ ተወስደዋለ። ጮክ በሉና ከዛሬ ጀምሮ በእግዚአብሔር ራእይ እመራለሁ በል። እባክህ ራእይ ወደ እኔ ይመጣል የሚል ጮ አሜን ይበል። ሃሌሉያ! እስኪ በደንብ አሜን በሉ። የመጀመሪያው ነገር አንድ ነገር ልንገራችሁ፣ ማንም አይስማችሁ፣ ማንም ሰው አይቀበላችሁ። የሚቀበሉበት ጊዜ ሩቅ አይሆንም። ራእይ ስታዩ ያያችሁትን ራእይ በተገላቢጦች ነው ሰው በሚያየው ሳይሆን አንተ በስጋ ሳይሆን በሌላ ነው የምታየው። ዛሬ ይሄንን ነግሬያችኋለሁ። ይሄ ልምምድ የምትለማመዱ ሰዎች አላችሁ፣ አሜን ብላችሁ ይሆንላችኋል። ስለዚህ የምነግራችሁ ነገር አንድ ነገር ነው። የመጀመሪያው ነገር ከዛሬ ጀምሮ በምን መሆን? በመንፈስ መሆን። እስኪ በል በመንፈስ መሆን በልባከ ጮጮቅ በላ በመንፈስ ይሆናለሁ ራእይና አለው በልባከ በመንፈስ ይሆናለሁ ራእይና አለው። ጌታ እኮ ለዚህ ነው አለው ትፈወሳላችሁ ምናምን እንደዚህ ነው አለው። መንፈስ ከመጣበ አንተ ላይ ፈውሳለሁ። እንደዚህ ነው የሚለው ጌታ ኢየሱስ ክርስቶስ ሐዋርያት ምዕራፍ 10 ቁጥር 38 ላይ እግዚአብሔርም የናዝሬቱ ኢየሱስን በኃይል በመንፈስ ቅዱስ ቀባው፣ እሱም መልካም እያደረገ በዲያብሎስ የታሰሩትን እየፈታ ዞረ። መንፈስ ያለባቸው ሰዎች ለእኔ ይጠቅሙኛል። እግዚአብሔር ምስክሬ ነው። እዚህ እኔ ያባራለሁ፣ እነሱ በቤታቸው ሄዶ ያባራሉ።
ከተማውን ይመነጥራሉ። ዛሬ ነግራለሁ፣ ሙሴ ላይ የነበረ እሳት ይዞ ወደ ተለያየ ቦታ ሄዶ እግዚአብሔር አብርሃም ሲያወራው እንደነበረ ዛሬ ትበተናላችሁ። ይሄ መንፈስ ከእናንተ ጋር ይሄዳል። ጮክ በሉና ዛሬ የሰማው ቃል በሕይወት ላይ ይፈጸማል በሉ። ዛሬ የሰማው ቃል በሕይወት ላይ ይፈጸማል። አንተን ጠርቶ ተማምነውብህ ክብር ለኢየሱስ ይሁን። እኔ አንድ ነገር ልንገራችሁ፣ እንደ ባለ ስልጣን የሚያረጋቸው መንፈስ ያለባቸው ሰዎች ነው። ይኸውላችሁ ሁል ጊዜ ልመና ሳይሆን መጽሐፍ እንደሚል ምንድን ነው? ሰው በልቡ አምኖ ይጸድቃል፣ በአፉም ተናግሮ ይድናል። ትራፊክ እንዲህ ብሎ አይለምንም። ቁም ይላል፣ ትቆማለህ። ወደድክም ጠላም ስጥ አድርገህ ትቆማለህ። ዛሬ እናንተ ውስጥ ያለው መንፈስ የጨለማን ኃይል ያስቆመዋል። ስለዚህ ጮክ በሉና እኔ ውስጥ የእግዚአብሔር መንፈስ አለ በል እባክህ። እኔ ውስጥ የእግዚአብሔር መንፈስ አለ። ልንገራችሁ እናንተ ማንንም ልትደገፉ አይገባችሁም። እናንተም የእግዚአብሔር ልጆች ናችሁ። አንቺ የእግዚአብሔር ልጅ ነሽ። አንተ የእግዚአብሔር ልጅ ነህ። እኔ የእግዚአብሔር ልጅ ነኝ። አንድ ነገር ነግራችኋለሁ። ልክ ራእይ እንደምታዩ የእግዚአብሔር ቃል አሁን በኢየሱስ ስም ይብራላችሁ። ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። እንደ ባለስልጣን የምትመላለሱበት ምሽት ዛሬ በኢየሱስ ስም ይሆናል። ያያችሁትን ነገር መናገር ትጀምራላችሁ። የሰማችሁትን ነገር ማወጅ ትጀምራላችሁ። የዚያን ጊዜ እግዚአብሔር ከእናንተ ጋር እና ከኔ ጋር ይሆናል። ሃሌሉያ። ስለዚህ አንድ ነገር የምነግራችሁ ነገር እንደ ባለስልጣን እንደዚህ ልመና ሳይሆን እግዚአብሔር ስልጣን ሰጥቷል። ስለዚህ ላየኸው ነገር ታደርገዋለህ። እግዚአብሔር ከአንተ ጋር ይሆናል። በቤታችሁ ላይ የሚያስጨንቃችሁ ነገር ዛሬ በኢየሱስ ስም ይነቀላል። ግራ የተጋባችሁበት ዘመን ከዚህ በኋላ በኢየሱስ ስም ይነሳል። እናገራለሁ እንደ ባለ ስልጣን ዛሬ ከእናንተ ላይ እና ከሌላ ቀንበር ይሰበራል። ቀክመሉ